ከ9 ዓመት እስከ 11 ዓመት የሚገኙ ልጆች ፍላጎታቸው ኢንዲፔንደንት እንደሆኑ ማሳየት ነው። ይህን የሚያሳዩት ደግሞ ለቤተሰቦቻቸውና በዙሪያቸው ላሉ ሰዎች ነው። እንደዚህ አይነት ፍላጎት የሚያድርባቸው እስከ 9 ዓመት ባሉበት እድሜ ላይ የሚኖራቸው ጊዜ ቤተሰብ ልብስም ለመቀየር ቢሆን የሆኑ ድርጊቶችን ለማካሄድ ቤተሰብ ሰፖርት ስለሚያደርጋቸው ስለሚመለከቱ ነው። ከዛ ነገር ወጥተው ራሳቸው ልብስ መቀየር፣ ራሳቸው ምግብ መብላት፣ ራሳቸው አንዳንድ ነገሮችን ማከናወን ሲጀምሩ ራሳቸውን እንደ ነፃ ሰው ኢንዲፔንደንት እንደሆኑ አድርገው ያምናሉ። በዚህ ወቅት ላይ ማመንና ማየት የሚፈልጉት ደግሞ እሱ ነው። ለሰዎችም ማሳየት የሚፈልጉት ነገር ቢኖር ነገሮችን በራሳቸው ተቋቁሞ ማድረግ እንደሚችሉ ብቻ ነው። ከዛ ባለፈ ደግሞ ሌላ የሚኖራቸው ፍላጎት ምንድነው? ከቤተሰቦቻቸው ጋር ያላቸውን ቅርበት እየቀነሱ ይመጡና ከጓደኞቻቸው ጋር ያላቸውን ቅርበት እያሰፉ ይሄዳሉ። ቤተሰቦቻቸውን ቤተሰብ ከማድረግ ባለፈ ጓደኞቻቸውን ቤተሰብ ያደርጋሉ። ከ9 እስከ 11 ዓመት የሚገኙ ልጆች የሚኖራቸው ፍላጎት ይሄ ነው። ከ10 ዓመት እስከ 14 ዓመት የሚገኙ ታዳጊ ልጆችን ስንመለከት ደግሞ ከሌሎች ሰዎች ጋር ያላቸውን ቅርበት አብዝተው በመመልከትና ሌሎች ሰዎችን ለመሳብ ትኩረት ለማግኘት ጥረት የሚያደርጉበት እድሜ ነው። እነሱም ትኩረትን ይፈልጋሉ። ለሌሎች ሰዎችም ከቤተሰቦቻቸው ውጭ ላሉ ሰዎችም ትኩረትን የሚሰጡበት ወቅት ላይ ይገኛሉ። በዚህ እድሜ ላይ ያሉ ታዳጊ ልጆች ፍላጎታቸው የሚሆነው ይህ ነው። ከ15 ዓመት እስከ 19 ዓመት ያሉ ልጆችን ደግሞ ስንመለከት በሶሻል ላይፍ ላይ ያለውን ነገሮች መቀላቀል፣ ማየት፣ መኖርን ይፈልጋሉ። ለፍቅር ግንኙነት ችኩል ይሆናሉ። ወደ ፍቅር ግንኙነት ውስጥ ለመግባት በጣም ይንደረደራሉ፣ ይሮጣሉ። ሶሻል ላይ የሚመለከቱት ነገር ከሰዎች በዙሪያቸው ከሚገኙ ትልልቅ ሰዎች የሚመለከቱትን ነገር ራሳቸው እየኖሩ እያደረጉት ማለፍን ይፈልጋሉ። እንግዲህ በሶስት ፓርት ከፍለን ታዳጊ ልጆችን ለመመልከት እና ፍላጎታቸው ምን እንደሆነ በአጭሩ ለማቃኘት ሞክረናል። ሰላም፣ እንደምሰነበታችሁ፣ እንደከረማችሁ፣ እንደምቆያችሁ። ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት ታዳጊ ልጆች ያለ እድሜያቸው የፍቅር ግንኙነት ቢጀምሩ ሊፈጠር የሚችለው ችግር ምንድን ነው፣ በዚህ እድሜያቸው ላይ ፍቅር ግንኙነት ቢጀምሩ ምን ምን ነገራቸውን ይሻማል የሚለውን ከእናንተ ጋር የምናይ ይሆናል። አብራችሁን ቆዩ። የመጀመሪያውን ፖይንት ስናይ ታዳጊ ልጆች በለጋ እድሜያቸው ማድረግ ያለባቸው ወይም ደግሞ የሚሆኑባቸው ሁኔታዎች ከሚሆኑት አንድ ነገር ውስጥ ስንመለከት ገና ስለ ሕይወት ስለ ራሳቸው ትውውቅ የሚያደርጉበት የሚማሩበት ወቅት ነው። የለጋ እድሜያቸው ታዳጊ በሆኑ ልጆች ላይ በብዛት የምንመለከተው የሆርሞን ለውጥ ይኖራል። በራሳችንም ላይ አይተን ያለፍናቸው ነገሮች አሉ። ከራሳችን ጋር ትውውቅ የምናደርገው የታዳጊ እድሜ ላይ ስንደርስ ነው። እድሜያችን ከ9 እስከ 15 ከ15 እስከ 18 ባለው እድሜ ላይ ብዙ ለውጦች እያየን እንመጣለን። የባህሪ ለውጥ ሊሆን ይችላል፣ ሆርሞኑ የሚፈጥረው የባህሪ ለውጥ ሊሆን ይችላል፣ ከቤተሰቦቻችን የምንማረው የምንወርሰው ባህሪ ሊሆን ይችላል፣ ከትምህርት ቤት የምናገኛቸው ትምህርቶች እና ባህሪያቶች የመሳሰሉ የምናያቸው ነገሮች እኛን እየለወጡን እኛን እየቀረጹን የሚሄዱበት ወቅት ነው። በዚህ ወቅት ላይ ታዳጊ ልጆች ቢዚ የሚሆኑት ስለ ህይወት የሚማሩበትን ጊዜ ስለራሳቸው ከራሳቸው ጋር ትውውቅ በሚያደርጉበት ወቅት ነው። ሶ በእንደዚህ አይነት ወቅት ላይ ከራሳቸው ጋር ትውውቅ ሲያደርጉ ስለ ህይወት ከቤተሰቦቻቸው እንዲሁም በዙሪያቸው ካሉ ሰዎች ከነሱ በእድሜ ከፍ ከሚሉ ሰዎች እየተማሩ የሚመጡበት ስህተቶቻቸውን የሚያስተካክሉበት ሲሳሳቱ ቤተሰቦች ከስህተታቸው የሚመልሱበት እንዲሁም ደግሞ ቅድም እንዳልኳችሁ የሆርሞን ለውጥ ሲፈጠር ከራሳቸው ጋር ትውውቅ የሚያደርጉበት ጊዜ ነው። በዚህ ጊዜ ላይ የፍቅር ግንኙነት መጀመር እጅግ በጣም አስቸጋሪ ነው የሚሆንባቸው። እነሱ ላያስተውሉት ላይመለከቱት የሚችሉ በርካታ ችግሮችን ይፈጥራሉ። ችግሮቹን ወደ መጨረሻ አካባቢ መዘርዘሬ ስለማይቀር አሁን ጊዜያቸውን ስለሚያሳልፉበት ነገር በደንብ እንድንወያይ ይፈልጋለሁ። ቅድም እንዳልኳችሁ ስህተት ሲሰሩ ከስህተቶቻቸው የሚመልሷቸው ቤተሰቦቻቸው፣ በዙሪያቸው ያሉ ጓደኞቻቸው ሊሆን ይችላሉ፣ የመሳሰሉት ሰዎች፣ ከነሱ ብስለት ያገኙ ሰዎች ስህተቶቻቸውን እየነገሯቸው እንዲያስተካክሉ ያደርጋሉ። ብዙ ታዳጊ ልጆች ሼፕ የሚደረጉት በዚህ እድሜያቸው ላይ ነው። ብዙ ለውጦች ሲፈጠሩ፣ ብዙ ስህተቶች ሲከሰቱ፣ ብዙ የባህሪ ለውጦች ሲመጡ እነዛን ነገሮች
እንዴት ተቀብለው ሪስፖንድ ማድረግ እንዳለባቸው የሚያውቁት በዚህ እድሜ ላይ ነው። ለዚህ ወጣቶች ወይም ደግሞ ታዳጊ ልጆች ወጣቶች እንኳን ከ19 ዓመት በላይ ሲሆኑ ስለሆነ ታዳጊ ልጆች በሚል እናያዘው። ታዳጊ ልጆች በዚህ እድሜያቸው ስለ ህይወትና ስለ ራሳቸው የሚማሩበት ወቅት ነው የሚሆነው። ሁለተኛው ነገር ደግሞ ታዳጊ ልጆች የራሳቸው የሆነ በቂ ጭንቀት አለባቸው። እንዴት ነው ታዳጊ ልጆች በዛ እድሜያቸው ጭንቀት የሚኖርባቸው ልትሉኝ ትችላላችሁ። በዛ እድሜ ላይ የፍቅር ግንኙነት መጀመር ግን እጅግ አዳጋች ነው የሚሆነው። ምክንያቱም ታዳጊ ልጆች ቅድም እንዳልኳችሁ ስለ ህይወት፣ ስለ ራሳቸው የሚማሩበት ወቅት ላይ ነው ያሉት። ከዛ ባለፈ ደግሞ በየትምህርት ቤቱ የሚሰጠው ኤዱኬሽን አለ። ታለንታቸውን የሚያውቁበት ወቅት ነው። የትኛው ነገር ነው የኔ ተስጦ፣ የትኛው ነገር ነው ኢንተረስቴ፣ የትኛው ነገር ላይ ነው ጊዜ ማሳለፍ ያለብኝ፣ ራሴ ማዳበር ያለብኝ፣ ማሳደግ ያለብኝ በምን አይነት መልኩ ነው በሚሉ ጉዳዮች ላይ በጣም ውጥረት ውስጥ ይገባሉ። ብዙ ሰዎች አይታችሁ ከሆነ ልጆቻቸው ለታዳጊ እድሜ ወይም ደግሞ ከ9 ዓመት በላይ ሲሆኑ ታለንታቸውን እንዲያውቁ ጥረት ያደርጋሉ። ብዙ ቤተሰቦች ያንን የሚያደርጉት ሰዎች የሚሰሩት ስራ ወደፊት አድርገው ብዙ ለውጦች በህይወታቸው ከገጠሟቸው በኋላ የሚሰሩት ስራ የሚሆነው ተሰጧቸው ወደሚመራቸው መልኩ ነው። ብዙ ሰዎችን ስንመለከት ዘፋኝ የሚሆኑት ከልጅነት ከለጋ እድሜያቸው ጀምረው ነው። ልጆኛ እንትን ጨውት ነበር፣ ልጆኛ እንትን ሞክር ነበረ፣ ልጆኛ ኤሌክትሪክ ፈታ ነበር፣ እንትን ገጥም ነበር ብለው የሚሉት ከልጅነታቸው ጀምሮ ያላቸውን ተስጦ እያሳደጉት ስለሚመጡ ነገር ላይ ለሚኖራቸው ህይወት መሰረት ይሆናቸዋል። ለዚህ ዛሬ ላይ ስለሚኖራቸው ነገር እየገነቡ እንዲሄዱ ይረዳቸዋል። ለዚህ ጭንቀት ማለት ከሌሎች ነገሮች ጉዳዮችን መፍታት አቅቷቸው መጨነቅ ሳይሆን በሌሎች ጉዳዮች በራሳቸው መስመር ሰርክል ላይ በጣም ቢዚ ናቸው። ቅድም እንዳልኳችሁ የትምህርት ራሱን የቻለ ጭንቀት አለው። ፈተና ደረሰ አልደረሰ አለ። እንዴት ነው ይህንን ኮርስ እንትን ማለት ያለብኝ? እንዴት ነው ይህን ሳብጀክት ማስተካከል ያለብኝ? ይሄ ሳብጀክት አልገባኝም። የመሳሰሉ ነገሮች ነው በዛ እድሜ ላይ ጭንቀት የሚሆንባቸው። እንትን ክላስን አቴንድ ማድረግ አልቻልኩም፣ እንትን ከብዶኛል፣ እንትን እንደዚህ ተፈጥሯል ብለው ብዙውን ጊዜ የሚያሳልፉት ያችን ወቅት ሁላችንም የምናስታውሰው ነው። ሁላችንም ያለፍንበት ወቅት ነው። በዛ እድሜ ላይ ስንሆን የስፖርት ሁኔታው ያጓጓናል፣ ስፖርት ውስጥ እንገባለን። የሚዲያ ክለቦች ሚኒ ሚዲያ የሚባሉ ሁሉ ነበሩ በእኛ ጊዜ፣ አላውቅም አሁን ላይ። እነዛ እንትኖችን አቴንድ ማድረግ ይኖራል። ሰው ልጆች በየፊናቸው የራሳቸውን ኢንትረስት የሚያራምዱበት ወቅት ነው። ሶ እንደዚህ አይነት ቦታዎች ላይ አቴንድ እያደረጉ ራሳቸውን አፕግሬድ ለማድረግ በጣም ጥረት ያደርጋሉ። በእንደዚህ አይነት ወቅት ላይ ነው ራሳችንን ገንብተን መሰረት አስይዘን መለወጥ ማደግ የምንችለው። ለዚህ ይህን ጊዜያቸውን ይቺ የታዳጊነት እድሜ ላይ ያለውን ጊዜያቸውን በአግባቡ መወጣት ባለባቸው ወይም ደግሞ ጊዜያቸውን ማሳለፍ ባለባቸው ሁኔታ ብቻ ማሳለፍ እንዲኖርባቸው እነሱን መገዘስና መስመር ማስያዝ ያስፈልጋል። ሶስተኛው የብስለት ጉዳይ ነው፣ ወይም ደግሞ ይሄ ማቹሪቲ የምንለው ነገር ነው። በዛ እድሜ ላይ ፍቅር መጀመር ብዙውን ጊዜ የማይመከረው ብስለት ስለሌለ ነው። ለብዙ ስህተቶች እንጋለጣለን። ከብዙ ስህተቶች ባለፈ ደግሞ ብዙ ነገሮቻችንን እናጣለን። ቅድም እንዳልኳችሁ ያቺን እድሜያችንን ራሳችንን ለመገንባት፣ ራሳችንን ለማስተካከል፣ ራሳችንን መስመር ለማስያዝ ጥረት ማድረግ በሚገባን እድሜ ላይ በሌሎች ነገሮች ተስበን ቅድም እንዳልኩት ይሄ የፍቅር ግንኙነትን ጀምረን በጊዜ እዛ ነገር ላይ ጊዜ ካሳለፍን በኋላ የራሳችንን ተስጦ ፈልጎ ለማግኘት ጊዜ ይረፍድብናል። ተስጧችንን ኢንትረስታችንን ማሳለፍ ያለብንን የትምህርት ጊዜ ሳናሳለፍ ብዙ ነገሮች ከተምታቱብን በኋላ ካደግን በኋላ ተሰጧችን ስለማናቀው ወዳገኘነው መስመር ገብተን ጊዜዎቻችንን እንድናሳልፍ እናደርጋለን። ኑሯችንን እንድንኖር ይሆናል ማለት ነው። ለዚህ ብስለት ያስፈልገዋል። የፍቅር ግንኙነትን ለመመስረት ብስለት ያስፈልጋል። ብስለት ማለት ማቹሪቲ የምንለው ነው። ሰው አይምሮ መብሰል አለበት። የሰው አይምሮ ደግሞ የሚበስለው በታዳጊ እድሜ ላይ ስንሆን፣ ምናልባት ጎበዝ ተማሪዎች ከሆኑ ጭንቅላቶቻቸው ወይም ደግሞ ያስተሳሰባቸው መጠን በሚያገኙት ትምህርት ልክ ይሆናል። የትኛውንም ያህል ፈጣን ተማሪ ቢሆን፣ የትኛውንም ያህል ብዙ የሚያውቅ ልጅ ቢሆን ህይወት በራሱ የምታስተምረው ነገር ስለሚኖር ከሱ በእድሜ ከፍ ካለው ይልቅ የተሻለ ነገር ሊያውቅ አይችልም።
የሚሆነው ደግሞ ህይወት በራሷ የምታሳየን የምታስተምረን መንገድ አለ። እድሜ በራሱ በጣም ማተር ያደርጋል። ለምሳሌ አሁን ውሳኔ መወሰንን ስንመለከት በዚህ እድሜ ላይ የሚገኙ ልጆች ለውሳኔ ያላቸው አመለካከትና የሆነ ነገር ለማግኘት ለማድረግ ያላቸው ጉጉት እድሜያቸው ከፍ ካሉ ልጆች ጋር ሲመጣጠን እጅግ በጣም የፈጠነና የሚያስደነግጥ ነው። ቅድም እንዳልኳችሁ በጉጉት ነው ብዙ ነገር የምናደርግ የነበረው። በዛ እድሜያችን ብዙ ስህተቶችን የምንሰራው በጉጉት በፍጥነታችን በችኩልነታችን አማካኝነት ነው እዛ እድሜ ላይ ስንሆን። ከፍ እያለን ስንመጣ ግን ወይ በማንገራገር ይሆናል ወይ ደግሞ ከሁለት ላለማጣት በመወሰን ይሆናል። ስለዚህ እያንዳንዱ ነገሮች ውሳኔዎቻችን ጊዜ ሰጥተን አስበን አሰላስለን ሳይሆን እንደተመቸን በቃ ይሄ ለምን አይሆንም፣ ጓደኞቻችን ምናልባት ከተመቻቸው በቃ እነሱ ከፈለጉ ሄደን እናድርግ አይነት ነገር ነው የሚሆነው። እዛው ለዛው አይነት ውሳኔ ነው የሚወሰነው። በህይወት ላይ ግን ማተር የሚያደርግ ትልቅ ለውጥን ሊፈጥር የሚችል ውሳኔዎችን ለመወሰን ደግሞ እድሜ በራሱ ማተር ያደርጋል እያልኳችሁ ነው። ለዚህ ብስለት የሚመጣው ብዙ ከማንበብ ብቻ አይደለም፣ ወይም ትምህርት በደንብ ጎበዝ ከመሆኑ ብቻ አይደለም። ብስለት የሚመጣው በእድሜና ህይወት በምትሰጠን ትምህርት ነው። ለዚህ በዚህ እድሜ ላይ የሚገኙ ልጆች የፍቅር ግንኙነት ባይጀምሩ ይመከራል። አላውቅም፣ የውጮቹ የራሳቸው የሆነ ፎርማት ይኖራቸዋል፣ የራሳቸው የሆነ የልጅ አስተዳደግ ይኖራቸዋል። በእኛ ሀገር ላይ ግን ካለው የኤዱኬሽን ሁኔታ ከማህበረሰቡም አንጻር ከብዙ ነገር ካለብንም ችግር የኑሮ ሁኔታ አንጻር በዚህ እድሜ ላይ ያሉ ልጆች የፍቅር ግንኙነት ውስጥ ባይገቡ በጣም ይመከራል። ቅድም እንግዲህ የጠቀስኳቸው የነበሩት ፖይንቶች እነዛ ሶስት ነገሮች በዛ እድሜያቸው ላይ የፍቅር ግንኙነት እንዳይጀምሩ የሚያደርጋቸው ነጥቦች ናቸው። ግን እነዚህን ነገሮች ሁሉ አልፈው መጀመር አለብን ብለው የጀመሩ ሰዎች ደግሞ የሚገጥማቸው ችግሮች አሉ። የመጀመሪያው ነገር ጊዜ ዌስት ማድረግ ነው። ጊዜ ዌስት ማድረግ ማለት የፍቅር ግንኙነት ሰው የሚጀምረው ነገ ህይወትን ለመመስረት ጥሩ የትዳር አጋር ይሆነኛል ብሎ በማመን ነው። የእነሱ የፍቅር ግንኙነት ሲጀምር ከዚህ ፕላን ውጪ ነው። ደስተኛ ለመሆን አብረው ጊዜ ለማሳለፍ በቃ ቦይፍሬንድ ግርል ፍሬንድ አለችኝ ብሎ ለማሰብ ነው በዛ እድሜ የሚጀምረው። ያንን ያልኩት ሁላችንም በዛ እድሜ ላይ ሆነን ስላለፍን ለዛ ነገር የነበረን አመለካከት ምን እንደሆነ ስለማወቅ ነው። ከራሴም በዙሪያም ከሚገኙ ልጆች አማካኝነት ይህንን ሀሳብ የወሰንኩበት ሁኔታ ነው ያለው አሁን ላይ ማለት ነው። ለዚህ የፍቅር ግንኙነት ሲጀምሩ ጊዜያቸውን ከትምህርት ለራሳቸው ከሚሰጡት ጊዜ፣ ለቤተሰቦቻቸው ከሚሰጡት ጊዜ፣ ለተሰጧቸው ከሚሰጡት ጊዜ ባለፈ በትልቁ ጊዜ የሚሰጡት የፍቅር አጋሬ ነው ወይም ደግሞ ቦይፍሬንዴ ነው ገርል ፍሬንዴ ነሽ ተብላ ለምትታሰቡት ሴት ይሆናል። በዛ ሰዓት ላይ ብዙ ሪስፖንስብል እያለባቸው ራሳቸውን ማሳደግ፣ ራሳቸውን በብዙ ነገር ማነጽ ማስተካከል ማሳደግ እያለባቸው በዛ ነገሮች ይዋጡና እዚህ ጋር ከሁለት ያጣ ይሆናሉ ማለት ነው። ለዚህ ጊዜያቸውን ዌስት ማድረግ ያለባቸው ቦታ ላይ ሳይሆን ዌስት እያደረጉ ያሉት የተሳሳተ ፖይንት ላይ ነው የቆሙት ማለት ነው። የመጀመሪያው ይሄ ነው። ሁለተኛው ለጤና ችግር ያጋልጣል። ለጤና ችግር ያጋልጣል ስላችሁ በዛ ሰዓት ላይ ሊፈጠር የሚችለውን እያንዳንዱን ነገር እኛ በችኩልነት ነው የምንወስነው። ታዳጊ ልጆች በዛ እድሜ ላይ ስንሆን እንዳልኳችሁ ነው ቅድም፣ በዛ እድሜ ላይ የነበረን ሰዓት ላይ የምናስባቸው ነገሮች አሉ። ችኩል ነው የምንሆነው ውሳኔዎችን ለመወሰን፣ የሆኑ ድርጊቶችን ለማድረግ ፈጣኖች ነን። የሆነ ነገርን ለመቀላቀል እጅግ በጣም ፈጣን ነን። ለዚህ ቅድም እንዳልኳችሁ የጤና ችግር የሚፈጠረው ደግሞ በእንደዚህ አይነት አማካኝነት ነው። ለተለያዩ ጤና ችግሮች ሊያጋልጡን ይችላሉ። ጥንቃቄ ለጎደለው ነገር ሊያጋልጠን ይችላል። ከዛ ባለፈ ደግሞ የምናስባቸው ነገሮች ፕላን አድርገን ድሪም አድርገን ፊልም ላይ የምናያቸው የሆኑ ሰዎች ህይወታችን ይሄ ነው ብለው የሚያሳዩንን ሶሻል ሚዲያ ላይ የምንመለከተውን አይነት ህይወት ሳናገኝ ስንቀር በቃ በጣም እንጎዳለን። በጣም ስሜታቸው ራሴን በዛ እድሜ ላይ ሆኖ እንዳለ ሰው ነው እያወራኋችሁ ያለሁት። ሰው በዛ እድሜ ላይ ካለ አንድ ሰው የሚፈልገውን ነገር ካላገኘ አንድ ታዳጊ ልጅ የሚፈልገውን ነገር ካላገኘ በዛ ሳይክል ውስጥ አልፎ ደስተኛ አይሆንም። ሴት ልጅም ከሆነች ደግሞ ለስነ ልቦና ችግር ልትጋለጥ ትችላለች። በዛ እድሜ ላይ ልክ ነው ተብሎ የታሰበው ነገር ልክ ሳይሆን ይቀርና የሚመጣው ሪዛልት
ችግር ይፈጥራል። የጤና ችግር አልኳችሁ እሱ ነው። የስነ ልቦና ችግር ይደርስባትና ደግሞ እሷን ትሪት ለማድረግ ረጅም ጊዜ ይፈጃል። የቤተሰብ ኃላፊነት ሊሆን ይችላል፣ ነገሮችን እሷ ከአቅማ በላይ ሊሆንባት ይችላል። ሶ እነዚህን ፕሮብለሞች ለማለፍ መጀመሪያ ማቹሪቲ ያስፈልጋል። ማቹሪቲ ላይ ካልደረስን ግን እንደዚህ አይነት ጊዜያቶች ላይ በተቻለ መጠን የፍቅር ግንኙነት ባንጀምር ይመከራል። የመጨረሻውን ስንመለከት ደግሞ ላልተፈለገ እርግዝና፣ ላልታቀደ ኑሮ ይዳርገናል። ልጄን በእንደዚህ አይነት እድሜ ነው የወለድኳት፣ ልጄን በዚህ ጊዜ ላይ ነው የወለድኳት የሚሉ ሰዎች ብዙ ፈተና ያለፉ፣ ብዙ የህይወትን ውጣ ውረድ የተጋፉ ሰዎች ናቸው፣ የተጋፈጡ ሰዎች ናቸው። ካለፉት በኋላ ፕራውድ ሊያስደርግ ይችላል፣ ሊያስደስት፣ በራሳችን ልንኮራ እንችላለን። ግን ደግሞ ባይሆን በዛ እድሜ ላይ እንደዚህ አይነት ችግር ውስጥ ባንገባ ይመረጣል። ለዚህ በተቻላችሁ መጠን ታዳጊ ወጣት እህት ወንድም እንዲሁም ልጆች ያላችሁ ሰዎች የልጆቻችሁን ውሎ፣ የልጆቻችሁን ድርጊት እያንዳንዱ ነገር ብንመለከትና ጥናት ብናደርግ ጥሩ ይመስለኛል። ይህን ያልኩት ይህንን ፖይንት ያነሳውበት ዋነኛው ምክንያቴ ምንድን ነው? አሁን ላይ የሚታዩ በየሶሻል ሚዲያው የምናያቸው ነገሮች አሉ። ያለ እድሜያቸው ወይም ደግሞ ገና ልጅ ናት ብለን የምናስበው ገና ልጅ ነው ብለን የምናስበው ሰው የፍቅር ግንኙነት መስርቶ ሶሻል ሚዲያውን ሲያጨናንቁ እንመለከታለን። ይሄ ደግሞ ብዙ ዋጋ ነገ ላይ ሊያስከፍላቸው ይችላል፣ ቤተሰብንም እራሳቸውንም። ለዚህ እባካችሁ በዙሪያችሁ ለሚገኙ ልጆች ትኩረት አድርጋችሁ ማድረግ ያለባቸውን እንዲያደርጉ፣ ትኩረት መስጠት ላለባቸው ነገር ትኩረት ሰጥተው ራሳቸውን ቢውልድ አፕ እንዲያደርጉ ብንመክር ብንገጽስ ባይ ነኝ። ለዚህ ለዛሬ የነበረኝ መልእክት ይሄን ይመስል ነበር። ሳምንት በሌላ ሀሳብ በድጋሚ እስክንገናኝ ሰላም ቆዩ።